በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዘረዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የተባረካችሁ ጸጋና ምሕረትን ያበዛላችሁ በቸርነቱ የምታድሩ በምሕረቱ የምትሉ የእግዚአብሔር ልጆች ተብላችሁ ተጠሩ ዘንድ አብ እንደዚህ ያለው ፍቅር የሰጣችሁ እንደዚሁ የሚሆናችሁ እግዚአብሔር ልጆች ሁላችሁም እንደምን ቆያችሁ? ሁሉን የሚችል አምላክ መድኃኒት ስሙ ለዘላለም የተመሰገነ ተወደደ ይሁን። ሁለት ማሳሰቢያዎችን አሳስባችኋለሁ። የመጀመሪያው ማሳሰቢያ ወደ ቅድስት ሀገር ኢየሩሳሌም ትንሳኤንና ደግሞ ለሐምሌ ገብርኤል መናርቆ ጉዞ አለ። ታካላችሁ ትንሳኤን መሄድ የምትፈልጉ ቤተሰቦቻችሁን መላክ የምትፈልጉም ካላችሁ እንዲሁ በተለይ ደግሞ ያጋፔ ቤተሰቦች በሐምሌ ገብርኤል መናርቆ ጉዞ ላይ ኮዲውን ተዘጋጁ። ፓስፖርታችሁን ያሳደሳችሁም ካላችሁ ፓስፖርታችሁን ተሳድሱ እና እንድትዘጋጁ አሳስባለሁ። የአንደኛው አሳስባይ ነው። ምናልባትም በዚህ ጉዳይ ላይ መረጃ ከፈለጋችሁ 0911413880 ስልኬ ላይ አሳውቁኝ። ቀራኒው በኢየሩሳሌም ጉዞ ስላዘጋጀ እንዴት እንደምንሄድ እንነጋገራለን። ሁለተኛው ማስታወቂያዬ ዶክተር አበባ ትባላለች። በጣም ጎበዝ ሐኪም ናት። በጣም ጠቃሚ የሆኑ መረጃዎችን የምታስቀምጥበት የዩቲዩብ ቻናል አለ። ያጋፔ ቤተሰብ ነች። ከታች ሊንኩን አስቀምጥላችኋለሁ። ሰብስክራይብ አድርጓት። ትምህርቶቿ ያንጸናል፣ ይጠቅመናል። እግዚአብሔር ባርካችሁ። እንግዲህ ዛሬ እግዚአብሔር ሊያካፍለን እንድንነጋገርበት የተመረጠው ርዕስ ፍቅራችሁ ያለ ግብዝነት አይሆን በሚለው እግዚአብሔር ቃል ነው። ሮሜ መልእክት ምዕራፍ 12 ቁጥር 9 ላይ የቅዱስ ጳውሎስ ትምህርት ነው። እንግዲህ ፍቅር በጣም ንጹህ ዓለም ነው። ፍቅር ከፀሐይ ቀጥሎ ሁለተኛው ፀሐይ ነው። ሰው የሚደምቀው የሚበራው ኑሮውን፣ ቤቱን፣ ህይወቱን፣ መንገዱን፣ ዘመኑን፣ እድሜውን ሁሉ ብሩክ የሚያደርገው በፍቅር ነው። እንደምታውቁት ሰው ራሱን ይጠብቃል፣ ጤንነቱን ይጠብቃል፣ በጣም ዘመናዊ ህክምናዎችን ይከታተላል፣ ብዙ ገንዘብ ከፍሎ አመጋገቡን ያስተካክላል፣ የሰውነት እንቅስቃሴ ያደርጋል በጤና ለመኖር። እንዲሁ ደግሞ በሰላም ለመኖር በጣም ብዙ አይነት ነገሮችን ሰው ያደርጋል። ግን ለሰው ልጅ ከፍቅር በላይ ምንም አይነት ጤናና የተሳካ ኑሮ የለውም። ፍቅር ትልቅ ኃይል ነው። እግዚአብሔር ዓለምን ሁሉ የዓለምን መዋቅር በፍቅር ነው የሰራው። አንዱ አንዱን እንዲፈልግ አድርጎ አንዱ አንዱን እንዲስብ አድርጎ ነው የሰራው እና ሁላችንም በዚህ ዓለም ላይ ህልውናችን እንዲቆም ያደረገን ፍቅር ነው። ይህ በጣም ትልቅ የሆነ ጸጋ ነው። መንፈስ ቅዱስ ለሰው ልጆች የሰጠው በተለይ በክርስቶስ ስለሆኑ ላጌጡ የተሰጠን ትልቁ ገጸ በረከት ፍቅር ነው። ፍቅር ግን እንዳያችሁት የተለያዩ ጥቃቶች ሊደርሱበት ይችላል። የመጀመሪያውና ትልቁ ቅጣት አሁን እንዳያችሁት ከባድ ቅጣት ሊመጣበት የሚችለው ከግብዝነት ነው። ግብዝነት ማስመሰልን ይተረጉማል። ግብዝ ማለት አስመሳይ ማለት ነው። አስመሳይ የሆነ ፍቅር አለ። አፍቃሪ የሚመስል ወዳጅ የሚመስል የሆነ ዘመን የሆነ ጊዜ የሚወድ የሆነ ጊዜ አብሮ የሚሆን በሰርግ ጊዜ በደስታ ጊዜ የሚያጀበጭፍ የሆነ ክፉ ቀን ሲመጣ ዘወር የሚል በፍቅር ሰበብ ግን ግብዝ የሆነ አፍቃሪ ሰው አለ። ስለዚህ ፍቅር በግብዝነት እንዳይመታ በግብዝነት ወጥመድ እንዳይጠለፍ መጠንቀቅ ያስፈልጋል። በማስመሰል መዋደድ ያለበት ሰው ከልቡ ነው። ፍቅር የሚወጣው ከልብ ነው። ከመንፈስ ቅዱስ ፍሬ ቢሆንም ግን በልብ ውስጥ ነው የሚሰራው ፍቅር እና የእግዚአብሔር ፍቅር በሰው ልጅ ህልውና ህይወት ውስጥ ትልቅ ስፍራ እንዳለው ሁሉ ሰው ፍቅር ለሚባለውም ጸጋ ትልቅ ስፍራ ሊሰጠው ይገባል። ከአንገት በላይ ፍቅር ቦታ የለው። ሁልጊዜ ፍቅር ከልብ ነው፣ ከውስጥ ነው እና የውሸት ፍቅር ፍቅርን የሚመስል መውደድን የሚመስል ግን የውሸት የሆነ የለበጣ ፍቅር አለ። አንዳንድ ጊዜ ግብዝነትን ተለማምደነው እናድግና እውነተኛ ህይወት እያስመሰልን የምንኖር በዛም ብዙ ሰዎች በእኛ እየተቀየሙ በእኛ እየተጎዱ እና እየተናደዱ የምንኖር ሰዎች አለን። የፍቅር ግፍ ውጤት ፍሬ ማጨዳችን ግን አይቀርም። ሰው በግብዝነት ወዳጅ ሆኖ አንድ ቀን የሆነ ቀን አግኝቶ ያንን የወደደ የሚመስለውን ሰው ጥሎት ጠልፎት ከበረ ብትሉኝ
نجسه بتلوين امارهبت بتلوين تشومه بتلوين بفزو يهونه كان طلق غرقوان استنا تملسو نودك مكنياتهم فكر يليلو اغزابيرن اياوقم ميلال يوحنس يعني فكر سو يعني اغزابير كند بهوت بكبر بموغس القوم عايشلن فلذي يتلقو يا يا اغزابيرن مغنيت معرقاقشا وافكر مشال سلذي جبزنت ماسمسل يا ونت حال هنا منالبات ميستون يونت سايون ميودات بالوان يونت سايون متودو ወንድሞቹን እህቶቹን ለሆነ ምክንያት ብቻ የሚወድ ግን የሆነት የማይሆን ለሰንበት ተማሪዎችን የባበር አባላትን አባቶችን የሀገሩን ሰዎች ዘመዶቹን ሰዎች በማስመሰል የሚወድ ሰው መጠቀቅ አለበት እንደውም ግብስ አፍቃሪ ከመሆን በትክክልም ኩልጭ ያለ ጣላት ሆኖ መስተካከል ይሻላል በደንብ መታከም ይሻላል ለዚህ ነው ጳውሎስ ፍቅራቸው ያለ ግብዝነት يهون يميلن غبزنت يلي لبت يهون ناس مسل يلي لبت يهون ابزانيو عالم بتالي عندي نغير سيفلك كانانتن يوداتشي مسلال اند يهودا يسمعچوحال غن دمو هنا قل تقلاچو يشلال لذي عينت فكر ميمسلو تككل يال هونو سميتوچ عالونا ينيان اهون يتبالون تيننيا برهان صحا يهونون فكر كغبزنت تقاس لنطبقو يكبال ሁለተኛ ግብዝነት የሚባለው የራሴ ብቻ ብሎ ከልሎ መውደድ ለምሳሌ አማራው አማራን ብቻ ቢወድ ጎንደሬ ደግሞ ጎንደሬን ብቻ ቢወድ ጎጃም ጎጃምን ብቻ ቢወድ ሸዋ ሸዋን ብቻ ቢወድ እንደው አንዳንድ ጊዜ ይቀጣ አድርጉልኝ የሸዋ ድር የጉራጌ ድር የኦሮሞ ድር የጎጃም ድር የጎንደር ድር የሚባለው ነገር መፍረስ ነው ያለበት ፍቅርን የሚቀበሙ አካሄዶች ብዙ ያደገኞች ናቸው በቀበሌ በሰፈር ያጣረን ያጣረን ስንመጣ ፍቅራችንን በዛው ልክ ባጥር የተገደበ ይሆናል በቃ የራሳችንን ብቻ ሰው ብቻ ትግሬ ከሆነ ብቻ እሱ ቤት ገብተን መብላት እሱ ቤት መከራየት እሱ ቤት ሁሉ ነገር መጠቀም ኦሮሞ ከሆነ ዞርልን አናየው አማራ ከሆነ ዞርልን አናየው አማራ ከሆነ እሱ ቤት ብቻ መድረስ እሱ ብቻ ማገልገል ሌላው ሰው ሰው አይደለም ብለን ማሰብ አሁን ባለን እንግዲህ ኢትዮጵያውያን አሁን በደረስንበት የድቅጠት በጣም የዘቀጠ ደረጃችን ውስጥ የምናየው ችግር ነው። ሰው እንደ ሰው ካልተያየ ዘሩን አስቀምጦ እንደ ሰው ካልተዋወቀ በክርስቶስ ካልተያየ ግብስ ፍቅር ነው የሚኖረው። ክርስቶስ የገነባው ትልቁን አንድነት ሀገራዊ አንድነት ዓለም አቀፋዊ አንድነት ሰማያዊ አንድነት ቤተሰባዊ አንድነት በመስቀሉ ስራ ሊፈረሰው ጥልን በመስቀሉ ገደለ የሚለውን አባች የሚያፈርስ አካሄድ ቢኖር በጎሳ መዋደድ በጎሳ መዋደድ የራሱን ቋንቋ የሚነገረውን ሰው ብቻ የሚወድ አንድ ቋንቋ ካልተናገረ ጋብቻውን ለማፋታት የሚጥር ክርስቲያን ባለማተብ ሆኖ ወይም ሆና ልጅ ያገባው የከሌ ጎሳ ነው ይፋታ ብላ የምትሰራ ፈጽሞ እግዚአብሔርን ፍርድ ማታስብ አምላክ እንዳለ እንደሚፈርድ ማጣቅ በጣም ብዙ እናት በጣም ብዙ እህት አለች በየቤቱ ትዳርም ይበጠብጡ ልጆቻቸውን የተደብጆቻቸውን የሚያሰቃዩ ግፍ የማይፈሩ እግዚአብሔርን የማይፈሩ ቀበሌ አያተርፍም እግዚአብሔር ሲነሳ ቀበሌና ጥራ አያፈርስም የጎሳም እድር አያተርፍም ማንኛውም ሰው መጥቶ በመከራሽ ቀን ከመከራ አያተርፍሽ እህቴና ወንድሜ በግብዝነት በጠባብ ሆነ አመለካከት ሰዎችን ለመወደድ ምን ሞክር ሰዎች በጣም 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 ተነስተካከል ይገባል ፍቅራቸው ያለ ግብዝነት ንጹህ ይሁን ንጹህ ይሁን አጠገብሽ ማንንም ቢኖርማ ኢትዮጵያዊ ቢሆን ኬንያዊ ቢሆን ቻይናዊ ቢሆን ኤርትራዊ ቢሆን ኢትዮጵያዊ ሆኖ ደግሞ ላይታ ቢሆን ኦሮሞ ቢሆን አማራ ቢሆን ሌላም ሌላም ቢሆን ሰውን መውደድ ሰውን ማቅረብ ለሰው ፍልቅ ዋጋ መስጠት ግብዝነት የሌለበት ፍቅር ይባላል በጣም ብዙ የተቀደሱ ሰዎች ደግሞ አሉ ብዙ ኢትዮጵያ ልጆች ብዙ ኤርትራ ልጆች አሉ በፍቅር የሚሰሩ ግብዝነት በሌለው ፍቅር የሚያምኑ በጣም ብዙ አሉ ያቹ ሰው እርስ በርሱ ሲዋደድና ሲተጋገዝ ነው የ
የጽድቅ ጻሕይ ምትወጣለት ነገሮች የሚከናወኑለት እግዚአብሔር ሲመስክርለት ምታዩት ሰው ያለ ምንም ገደብ ሲወድ ነው። ክርስቶስ ሰዎችን ያለ ምንም ገደብ ወደደ። ለሰዎች ሁሉ ያለ ምንም ገደብ ሞተ። ይህንን አዋጅ የሰሙ ክርስቲያኖች ያለ ግብዝና ሰው መውደድ መልመድ አለባቸው። ሌሎቻችን ደግሞ ያለው ላይ ጠብር ግፍ ምንላለን? ላለው ወዳጅ ነን፣ ላለው ስጦታ እንሰጣለን። ገና ሲመጣ ምን በሉ አዲስ ዓመት ሲመጣ ወዳለው አበባ ይዘን ውድ ኬክ ይዘን ምን ብለን ያለው ሰው ፊት ጎንበስ ቀና የምንል፣ አጠገባችን ግን የሚበላ የሚላስ የሚቀመስ የሌላትን ባልቴት ዞር ብለን ማናይ ሰዎችም አለን። አዎ ይገባኛል። አሁን እንዲህ ምናደርግ ሰዎች ምንፈልገው ነገር ይኖረናል። በጣም ብዙ ገንዘብ ካለው ሰው የተሻለ ይቀበላል ብለን አስበን ሂሳብ ሰጥተን ሊሆን ይችላል። ግን እንዲህ አይነት የግብዝነት ፍቅር መቆም አለበት። ትርፉ መረሳት ነው። ለፍተን ደክመን አታየውም እንዴ? በግብፅ ሀገር ዮሴፍን የመሰለ ማ ነበር? ለግብፅ ከረሃብ ያተረፋት ከመከራ ያተረፋት ያዕቆብ ልጅ ዮሴፍ ነበር። ለግብፅ የፈርዖን ልጆች አይደሉ። ግን ግብፅ እስራኤልን እኮ ባሪያ አድርጋለች ቆይታ፣ ያን ሁሉ ውለታ ረስተ። አንዳንድ ጊዜ ከፍ ያሉትን ስናገለግል ያላቸውን ስናገለግል እነዚ ያላቸው ሰዎች ቋሚ ወዳጆች ይሆኑናል ወይ? በእርግጥ እነሱን ወደድ፣ እነሱን ማገልገል መጥፎ አይደለም። ግን እነሱን ብቻ ማገልገል ግን መጨረሻ ላይ ባሪያ ሊያደርጉን ነው የሚችሉት። እግዚአብሔር ካልፈረደ ካልደገፈ ፍቅርን ፍቅር አይሆንም፣ ውለታም ውለታ አይሆንም፣ ቸርነትም አይቆጠርም፣ በሰው ልብ አያድርም። ምንም ብትለፊ ምንም ብታስመሲ ያቺ ሚስኪኗን እህትሽን ጓደኛሽን ዘመድሽን ንቀሽ ሀብታም ቢጠብር ግፍ ብትይ የሆነ ቀን አንስቶ በጣለሽ ቀን ብቻሽን ነው የምትቀሪ። ዮሴፍን ማቅ ፈርዖን ተነስቶ ባሎችሽን ሊያስቀረሽ ይችላል። ስለዚህ ፍቅራችን ያለ ግብዝነት ሰውን መውደድ፣ ሀብታሞችን መውደድ፣ ድሆችንም መውደድ፣ ሚስኪኖችንም መውደድ፣ ያላቸውን የሰው ፊት እያዩ እያደሉ አለመፍረድ። ያዕቆብ በመልእክቱ ምዕራፍ 2 ቁጥር 1 ጀምሮ እንዲህ ይላል፣ ወንድሞች ሆይ በክብር ጌታ በጌታችን በኢየሱስ ክርስቶስ ያለውን እምነት ለሰው ፊት በማጥላት አትያዙ። የወርቅ ቀለበት ያደረገና የጌጥ ልብስ የለበሰ ሰው ወደ ጉባኤያችሁ ቢገባ፣ እድፍ ልብስም የለበሰ ድሃ ሰው ደግሞ ቢገባ፣ የጌጥ ልብስም የለበሰውን ተመልክታችሁ አንተስ በዚህ መልካም ስፍራ ተቀመጥ ብትሉት፣ ድሃውን አንተ በዚያ ቁም ወይም ከግሬ መረገጫ በታች ተቀመጥ ብትሉት፣ ራሳችሁ መለያየታችሁ አይደለምን? ክፉ ሀሳብ ያላችሁ ዳኞች መሆናችሁስ አይደለምን? የተወደዳችሁ ወንድሞች ሆይ ስሙ፣ እግዚአብሔር በእምነት ባለጠጎች እንዲሆኑ ለሚወዱትም ተስፋ ስለ እርሱ የሰጣቸውን መንግስት እንዲወርሱ የዚህን ዓለም ድሆች አልመረጠምን? እናንተ ግን ድሆችን አዋረዳችሁ። ባለጠጎች የሚያስጨንቋችሁ አይደሉምን? ወደ ፍርድ ቤት የሚጎትታችሁ እነርሱስ አይደሉምን? የተጠራችሁበትንም መልካሙን ስም የሚሰርቡ እነርሱ አይደሉምን? ይላል። እንግዲህ አብልጠን መናደላላቸው የተወሰኑት ይጠቅመናል በምናስባቸው ሰዎች ከሆኑ፣ ሌላውን ደግሞ አይጠቅመንም ያለውን ደግሞ ጣልጣል የምናደርገው ከሆነ በእርግጥ ፍቅራችን ግብዝነት የተመላ ይሆናል። ደግሞ አንዳንዶቻችን ወረት የመታው ፍቅር ባለቤቶች ነን። ወረት በጣም ወረት የሚመታው ፍቅር፣ ዛሬ ከአንዱ ጋር ነገ ከአንዱ ጋር፣ ጓደኛ ብትሉ፣ ቤተሰብ ብታዘጋጁ፣ አበልጅ ብትሉ፣ ብቻ የሆነ ቀን እንትና ይጠቅመኛል እያሉ ከአንዱ ጋር ዛሬ ከአንዱ ጋር አንዱን መተው፣ አንዱን መከተል፣ አንዱን መተው የወረት ህይወት ግብዝነት ያለበት ፍቅር ይባላል። ወረተኝነት ትናንትና የነበሩ ወዳጆቻችሁ ካልተቸገራችሁ ካልተራራቃችሁ በስተቀር ወዳጆቻችሁ መሆን መቻል አለባቸው። ሁልጊዜ አብረው መሆን አለባቸው ከኛ ጋር። የትናንትናው ወዳጅ አጠገባችን ካልሆነ ፍቅራችን ምን አይነት እንደሆነ ልንመረምር ይገባል። ፍቅራችሁ ያለግብዝነት ይሁን የሚለው አንዱም ይሄ ነው። ያለግብዝነት ይሁን። ደግሞ አንዳንዶቻችን የሚታበይ ፍቅር ባለቤቶች ነን። ወልጄ እኮ እኔ ተቀብዬ ነው እኔ እኮ ነኝ ቀን ያወጣውልን እኮ ነኝ እንዲያረኩልህ
نين عندها كل شيء يعني بقى بزنس ميودال ودوا الأرقوال برقتنا ويدم وعجبتها تكبزوا تجرنا ما كرا ذنواتي ونال الصامدمو كبهر ما دوا الشجرة وبيزاسكر أسرتها اللي ثامن تاول يونيش لان بيجيك أبوكن بزيم توكسو بزيم تتابيبت سات على سلاموي يترجع قدرن داينو فلي متربشوا ويمربشات يمي مكة فكر إني من يعرفني قلت كل شيء أما يغير كل شيء هذا بس ما دوت شافيت ما سافرت عندنا قدركو زلهل مول ميورا لقيني وصفه شيء سافرت منور نزلت يتقبل زسوا ناتونو بلا باولوس نزو فكر بقى ودن ندار ودن جنا عندهن جنا عندهن يفتحن اللي ما يفتحن مزرقات سنود يونت مودل بيت سبن مودل تدارن مودل لجوتشن أجرن سنود بقى عليك بزنة أنا نيوني شجر سين نسيت بعد اللي هم مين من الال إرتراد اللي هم مين من الال فكرة شن سري ليلو بقى بعد تجزي منك بيتك شان أكابي أنا قرش شجر سيف تارو لا تجاني ورتوس مون الفلق مين من الال فكرة شن عليك بزنة مون الال بتسين نكامي ميز أنا فكر يفسي فتن ميز أنا فكر كل جزيء بسلام جزيء بتشمسه هون بس أبوم جزيء ميوت فاسق عليه بتشسه هون عند يوحناس بس كله ثم كان ميوت بس كل سر ميكين ب ب ب أصحاب مدلل رأي ميكين ولا تون ميزان أرقام منور نو نثنيا فكر الناهين كبزات إلا بس فكر من لا ما ليش فكر لهون كلا يعني السنة شو حساو تشت ألا فكر مساي كبز فكر جن لثمرن بروتي كبال إيه إيه وذن كفاتر إيه وذ كانسرنا فكر إني مسل لك هالخونة فكر جزي مفجان أدمي ما جرش هذا كان بركة إله بركة هالو فكر جبز الناتين إلا بذ فكر تلقونه تنشونه بكل مودد بيت سوري ونث مودد مستني أبا بعدني ونث مودد بيتك سانن هاجرني ونث مودد سوون ودعزني ونث مودد سايكادو مودد ليت حق سمود سايت تابيو بتتنا مودد من دالارغو ارقو سو لسو درسن انكم بيون قوم نغر انكم سرتن بيون مالتقم باران ني يالن لمجمر منور انجي بزا يتكبز منور اندي هنت لممد يالن سووت بدنب اكيداتشن لنملكت يكبال قراچو يادق بزنت يون يسمعونو بلبوناچ يصافن اغزابير شرنت النبيتي بركت يملاطبق ابرون يون كلاس اسبقواچو ماساسبيا አትርሱ ላይክ አድርጉት ምርቱን ቀሳሽና ፍነኝ ሰላም